የቀይ ባህር ጉዳይ እንዳልከው ሚኪም ሆነ ሌሎቻችሁ ወንድሞቼ እንዳላችሁት የቀይ ባህር ጉዳይ በየት በኩል ነው በኦሮሞ ጋር የሚዋሰነው? በየት በኩል? እነሱ ቆራጣ ካርታ ይዘው የሚሽከረከሩ ናቸው። የኤርትራ ካርታ የለበት፣ የቀይ ባህር ካርታ የለበት። ብትፈልጉ እንኳን አታጭ በርብሩ፣ ሌቦች ናችሁ። ካርታችሁ ራሱ ኤርትራ የሚባል የለበትም። ለማጭበርበር ስትፈልጉ ትመጡና ኢንተርናሽናል ነው በዚህ ነው ምናምን ለማጭበርበር አትሞክር። አላማችሁ ምንድን ነው? ኢትዮጵያን ህዝብ ለመከፋፈል ነው። ታንክ ጋድ የኢትዮጵያ ህዝብ አይጭበረበርም። የኤርትራን ህዝብ እንደ ህዝብ የተጋጨ የለም። ቀይ ባህር የኤርትራ ናት። አራት ነጥብ። በማንኛውም ጊዜ ብትመጣ ወን ኬም ቱ ኤርትሬ ቀይ ባህር የኤርትራ እንደሆነ ከበፊትም ብታመጣ ይነግራል። ኦኬ ዮኒ፣ እኔ የማጠቃለያ ሀሳብ ልስጥና ለሌሎቹ እንትልስጥ። አሁን ምን አለ መሰለህ፣ እሱ ኢንተርናሽናል ሎ አለ። ኢንተርናሽናል ሎ ራሱ ምን ይዘህ እንደምትሄድና እንዴት እንደምትሄድ አያውቅም። መጀመሪያ ኢንተርናሽናል ሎ የምትሄደው የምንም አይነት የባህር አክሰስ ስታጣ ነው ኢንተርናሽናል ሎ የምትሄደው። ኢትዮጵያ ግን ሶስት ፖርቶች ትጠቀማለች። ከኤርትራ ውጭ በአሁኑ ሰዓት ሶስት ፖርት እየተጠቀመች ነው። የጅቡቲ አክሰስ አላት፣ የሶማሌ አክሰስ አላት፣ የሱዳን አክሰስ አላት። ይሄ እንደዚህ ብለህ ታታለናችን። ከዚህ ውጭ ብትሆን ኖሮ ኢትዮጵያ ሶስቱንም እነዚህ አጠገቡ ያሉትን አገሮች የፖርት አክሰስ ለማግኘት ገብቷል። ኢንተርናሽናል ሎ ብትሄድ ኢንተርናሽናል ሎ ይቀበላታል። እቺ አገር ግን አሁን ኢትዮጵያ የምትባለው አገር ትሪ አክሰስ አላት። ኦኬ፣ ይሄ ነገር በቂ አይደለም። የኤርትራ ሳይድ ያለው ቀይ ባህር እንጠቀማለን ብለህ ከኤርትራ ህዝብና ከኤርትራ መንግስት ጋር የራሱን ኦፕሽን ማቅረብ ይችላል። ማዋጣን እኛ የራሳችን ባህር ኦን ማድረግ አለብን ብሎ ነው የመጣው። አያና ያመጣው ነገሩን እኛን ከመስመር ሊያስወጣን ነው። ዳትስ ዋይ ነው ቢ ኬርፉል። እኛ መስራት ያለብንን ፖለቲካ በተቃዋሚውም በደጋፊ የራሱ ጉዳይ ስሜት ውስጥ ሊያስገቡን እየመጡ ነው። አጀንዳ ሊያስቀይሩን እየመጡ ነው። የሀቱ ቢ ኬርፉል። እኛ ከህዝብ ጋር አይደለም፣ እኛ ከብልጽግና ስርዓት ነው። እኔ የኦሮሞ ህዝብ በሰላማዊ ሰልፍ ወጥቶ እስካልተናገረኝ ድረስ እኔ ከኦሮሞ ህዝብ ጋር ችግር የለብኝም። ግን ዋና ፖይንት እነዚህ ሰዎች ብልጽግና የሚያስቡት ያሉት ሁኔታ ኢትዮጵያ ውስጥ አንድ ትልቅ ፓወር እኛ ማናውቀው እነሱ ያሰቡት ፓወር መፍጠር ፈልጓል። ይህም ፓወር ደግሞ እዛ አካባቢ አይደለም ኢትዮጵያ ውስጥ ኢስት አፍሪካን ያጠቃለለ ፓወር መፍጠር ፈልጓል። እነዚህ ሰዎች ያን ፓወር ለመፍጠርና ለማረጋገጥ ደግሞ ኦን የሚያደርጉት ባህር ፈልጓል። ያ ነው። ታስታውሱ እንደሆነ ከሶስት ዓመት በፊት አፋርና ሶማሌዎች ተዋግተው እነሱ ሊያስታርቅ ወደዛ ሲሄድ አፋሮቹ ምን አላቸው? እናንተ እኮ ወንድማማች የእኛ ወንድሞች ናቸው፣ ኩሾች ናቸው አላቸው። ያችን መግለጫ አዳምጧት፣ አፋር ላይ ሆኖ የተናገረውን ንግግር። አሁን የሆነ ኢምፓየር የሆነ ነገር መፍጠር ፈልገዋል። ይህ ኖርዙ ሳይድ አዳክመው በእነሱ ኮንትሮል የሚሆን ጭራሽ ኢስት አፍሪካውን ማንቀሳቀስ የሚችል የሆነ ፓወር መፍጠር ፈልጓል። ያ ፓወር ደግሞ አሁን የቀረው የት ነው? ትልቁ ሜን ፖይንት ኤርትራን ያልተነካው፣ ኤርትራን ነክተህ ያው ኤርትራን ባላቸው አቅም ሊለኩ እንደማይችሉ 100% አውቃለሁ። ግን የውጭ ጉዳይ ሚኒስቴሩ የአሜሪካ አሁን እየወጣ እየገባ ነው፣ የሚሰራ ድራማ አለ፣ እያየ ነው። እኛ ደንቆሮች አይደለም። ግን ያ ነገር ከዚህ በፊትም የውጭ ኢንቮልቭ ተደርጎ ለተፈጠረው ጦርነት አክስሮናል እንጂ የመጣነው ትርፍ የለም። ስለዚህ ይሄ ማናቀው ነገር አይደለም። እዚህም ከእናንተ ጋር ነው የምንውለው። ምን አይነት አካሄድ እንደምትሄዱ፣ ምን አይነት ችግር መፍጠር ሀይል መፍጠር እንደምትፈልጉ እናውቃለን። ስለዚህ ይሄ እንደዚህ ነው፣ ሰጥቶ መቀበል ነው። እኛን አታታሉንም። ኔቨር ኤንድ ኤቨር የሀፍት ስታፕ። ይሄ ነገር የሚያቆመው ከሆነ የአቁሙ፣ ማቆመው ከሆነ ግን አልኩ እኮ በምታወሩት ቋንቋና በምትመጡት ቶን ልክ በዛ ልክ እንመጣለን እኛ። ስለዚህ ይሄ እንደዚህ ማሽሞን መሆን አያዋጣም። እኔ የስ ስለዚህ ምናልባት እንዳትሸወዱ ኤርትራዊ ተከፋፍሏል ብላችሁ በቀይ ባህር ነገር አንደራደርም። ኔቨር ኤንድ ኤቨር እኔ ኤርትራ ውስጥ ስልጣን መቀየር ብፈልግም ከነ ባህሯ ከነ መሬቷ ነው እንጂ የተሸራረፈ ነገር ይዤ መጓዝ አልችልም። እንደ ኤርትራዊ መጠን ሁላችን መስዋዕት ከፍለን ያቆየነው ባህር ነው፣ እኛ ነው የምንጠቀምበት። የኢትዮጵያ ሕዝብ ደግሞ እጠቀማለሁ ካለ አልኩ እኮ እመንኝ፣ እኛ ኤርትራኖች የኢትዮጵያ ሕዝብ በሰላም ከመጣ አልኩ እኮ ላናስከፍለው ውላ እንችላለን። ቶ አንተ በምትለው ፖለቲካ በምትሰራበት አይደለም። እኛ ከህዝቡ ጋር ችግር የለብንም። ዮኒ ታቀኛለህ፣ ማርቲ ሮሚም ታቀኛላችሁ ከኢትዮጵያ ህዝብ ጋር ያለኝ ሁኔታ እኔ በየትኛውም ሁኔታ። ስለዚህ ይሄ
የራስን ፓወር ሲነቃነቅ ወንበር ገብቷል ማጠንከሪያ ብለን የምታመጣው አጀንዳ ሁለተኛ ደግሞ ኢንተርናሽናል አይሰራም። ኢንተርናሽናል ሀፍ ትሪ ላይን ፖርት እየተጠቀማችሁ ነው። ትክክለኛ ከሆናችሁ ትክክለኛ ኢትዮጵያ መንግስት ነው ብለን የምታስብ ከሆነ መቶ ምናምን ኪሎ ሜትር በአማራ ክልል ውስጥ ሱዳን ገብታ የያዘችው ስንትና ስንት ኤከር የሚመረትበት የእርሻ መሬት መጀመሪያ ለሆላንድ የኢትዮጵያን አስከብር፣ ከዛ በኋላ ስለ ቀይ ባህር ከኛ ጋር ትደራደራለ። ቴንክ ዩ ጋይስ፣ ይሁን ስለሰጠኝ ድል መሄድ አለብኝ። ጆ ያንተ ተራ ነው፣ እስቲ የምትለውን በልና ኤድመንድ አለ። ኤድመንድን በዚህ ጉዳይ ላይ ሀሳብ ይሰጣል። ሮሚም ሀሳቧን ትሰጣለች። ስለ ትዕግስትሽ እጅግ አድርጌ ሮሚሻ አመሰግናለሁ። ሚውት ነ ብራዘር ጆ ቀጥል። ቅድም ኢንተርናሽናል ሎ ምናምን ምናምን እያለ እያወራ ነበረ እና በኢንተርናሽናሉ መንገድ ስንሄድ ማለት ነው። በመጀመሪያ ደረጃ ቅድምም ገልጨዋል፣ የኔፓልን የኢንዲያን እያመጡ ምሳሌ ለመፍጠር እየሞከሩ ነው ያሉት እነሱ። በመጀመሪያ ያ ሲቹዌሽን በመጀመሪያ ደረጃ ያልተፈታ ሲቹዌሽን ስለነበረ ነው የተባበሩት ያለ መንግስታት ገብቶ ጣልቃ ገብቶ ሁለቱንም አግሪመንት ላይ አድርሶ የተፈጸመ ነገር ነው። ነገር ግን የኢትዮጵያና የኤርትራ ጉዳይ ግን እራሱ ያለፈው መንግስት የወያኔ ስርዓት አሳልፎ ሰጥቷል። ፈርሞ አምኖበት ሌላውን ተሆና ባድሜ እኮ ለኤርትራ ነበር የተፈረሙ አይደለ እንዴ? ግን ተፈርሞ እንኳን ስለካደ ብቻ ወያኔ ያ ሁሉ ጦርነት ተካሂዷል። በዛች ምክንያት እንኳን አሁን ኢንተርናሽናል ምናምናምን እያለ ነው ያሉ እና እኔ እንደሚመስለኝ ከሆነ አጣብቂኝ ስትገባ ምንድን ነው የምታደርገው? ቢገር ኮስት ትፈልጋለህ። ለእኔ በቃ አጣብቂኝ ውስጥ ነው ያለው። እውነትን ነገር አብይ አህመድ አጣብቂኝ ውስጥ ነው ያለው። በቃ ቢገር ኮስት ይፈልጋል። ቢገር ኮስት ዘው ደግሞ ሁል ጊዜም ኤርትራ ናት፣ አጠገብ ያለችው ኤርትራ ናት። እኛ ወደ ኤርትራ ጋ ሄዶ መንካት ነበረበት። አሁን ው ዳርዳሩን እያለን ያለው እኛ። በተቻለ መጠን የኢትዮጵያና የኤርትራ ህዝብ ደግሞ አንድ መሆን ያለብን በዚህ ጉዳይ መለየት አለብን። ከማን እየመጣ እንደሆነ አይዲያውን መለየት መቻል አለብን፣ ማወቅ መቻል አለብን። ምን ማለት እንደሆነ ከሆነ እስከተጠየቀ ይሄ ጥያቄ መልሱ ምንድን ነው ሊሆን የሚችለው? ቅድም እንደተባባል ነው ዮኒ፣ ለምሳሌ አባይ ተፈቀደልን፣ የሆነ ኪሎዋት ምናምናምን ኤሌክትሪክ ተፈቀደልን፣ የእርሻ መሬት ተፈቀደ፣ ኤርፖርት ፍላይት ተፈቀደ ምናምን ነገር እና ፍላይት ስለምታደርግ ብቻ እውነት አሳልፈ ትሰጣለህ የባህር በርህን? ዓለም የዓለም ሀገር በሙሉ የሚፈልገውን የባህር መስመርን ትሰጣለህ? አሳልፍ አልሰጥም። ይሄ ሞኝነት ነው። በስምምነት የሚባል ነገር አይኖርም። በስምምነት ብሄድ እንኳን ኦኬ ሊስ ተፈርሞ ከሆነ ይሆናል። አሁን ኤርትራ ለምሳሌ የኢትዮጵያን ኤርፖርት ለ99 ዓመት ወይም የእርሻ መሬት ለ90 ያዘ ዓመት የኤሌክትሪክ ኃይሉን በእንደዚህ በር ያህል ለ99 ዓመት ኢትዮጵያ ደግሞ የባህር በር ለ99 ዓመት ሊሆን ይችላል። አስሎንጋስ ሁለቱ ሀገሮች በሰላም አብረው የሚቀጥሉ ከሆነ ግን አሱናስ ፖለቲካል ኮንፍሊክት ሲመጣ ግን በርሽን ያዥ እኔም በሬን ይዛለሁ ነው የሚባባሉት። ሰው ሊሆን የሚችለው ያ ነው እንጂ አሁን እዚህ ጦር ቀጠና ውስጥ ያለን ጉዳይ አምጥተህ ኤርትራ እኮ ተካታለች እዚህ ጦርነት ላይ አይደል እንዴ? ጦርነት ላይ እኮ ነበሩ አይደል? ኤርትራ የዛሬ ስንት ዓመት ምናምን የትግራይ ጦርነት ላይ ነበሩ። እዚህ ጦርነት ያለ መሬትን ሄደ መጠየቅ ማለት ሌላ ነገር እየተነኮስ ነው ማለት ነው። የኢትዮጵያ ሕዝብ ይሄ መቼ ጦርነት ተባለ ምናምን አትበል። መጀመሪያ የሚሆነው ማለት መጀመሪያ የሚመጣው ወሬው ነው፣ መጀመሪያው ጥያቄው ነው። ከዛ ነው ወደ አክሽን የሚገባው። ወሬው ሲነሳ አዳፍነ ማስቀመጥ ነው ያለብህ እንጂ በኋላ ከተፈጠረ በኋላ ገብቶሃል የሆነች እንትን ይሰጣል፣ ኤክስኪዩዝ ይሰጣል ወይ የሆነ ቦምብ አፈንዱብን ኤርትራውያን ይላል። በቃ በስሜታዊነት ትነሳለ። በቃ ሰው የዛን ሰዓት ላይመለስ ላይፋቅ የሚችል ታሪክ ታበላሻል። እንደ ትላንት ነው የዛሬ 27 28 ዓመታት ላይ አባቶቻችን ላይ እንደተደረገው ንብረታቸው ተቀምተው በእግራቸው ሻንጣቸውን ብቻ ይዘው በቃ ያ ነገር ነው የሚፈጠረው ተደግሞ። ያን ነገር ከመምጣቱ በፊት ቀድመን እናስብ ነው የምለው። እኔ ለየትኛውም ወገን አልይዝም። ነገር ግን እውነቱን ልንገረ፣ ኦሮሞ ሆንክ፣ አማራ ሆንክ፣ ትግሬ ሆንክ፣ ኤርትራ ሆንክ፣ ምን ሆንክ ማለት ነው በራስ ነገር አትደራደርም። አትደራደርበት ነገር ቢኖር ምንድን ነው? በእናትህ በሚስትህ በሀገር አትደራደርም አይደል እንዴ? በመሬት አትደራደርም። ወንድ ልጅ ለመሬቱ ሲል ይሞታል። ሰው መጨረሻ የሚሆን ነው ጦርነት ነው። እና ወደ ጦርነት እንዳንገባ ነው አስቀድመን እኛ ፍቅር እያለን ያለ ነው።
ሰው አባካቹ በፍቅር አብረን መኖር እንችላለን፣ በፍቅር ሁሉ ነገር መጠቀም እንችላለን። አብረን ምን ኖር ህዝቦች ነን፣ የሚለያየን ነገር የለም። በመልክ በአኗኗር በካልቸር በሁሉ ነገር አብረን ምን ኖር ህዝቦች ነን። አሜሪካ ኢሮፕ ሂዱ እስኪ፣ አብረን ምን ኖር በየስቴቱ ሰው እዛች ሀገር ላይ አብረን መኖር እንችላለን። አንሽ ወር ባይነኝ እና ይሄን ለማለት ነው የፈለኩት። ቴንክ ዩ አመሰግናለሁ። የኔ ትንሽ ብዬ ልውጣ፣ ይቅርታ። እሺ ሮሚ ስለቆየች አንዴ እሷ ትበልና የሆነ ነገር አንተ ትቀጥላለህ። አይ በብዛት የኢትዮጵያ ህዝብ እንዲያውቀው ስለምንፈልግ ነው። የኢትዮጵያ ህዝብ ጥያቄ አይደለም የኤርትራ የቀይ ባህር ጥያቄ፣ የኢትዮጵያ ህዝብ የሚጠይቀው ጥያቄ። ይህ እንድታውቀው ማን እየጠየቀ እንዳለ፣ ማን እያጓራ እንዳለ፣ ማን እየፎከረ እንዳለ በአደባባይ በአስር ሺህ ሰው አሳይተናል። ይሄ እንድታውቁልን ነው፣ እኛ ኤርትራውያኖች እንድታውቁት ስለምንፈልግ ነው። ሮሚ የምትዩ ነገር ካለ እንዳቱ ኦኬ። ድጋሚ ቅድምም እንደተናገርኩት ይሄ እሹ የኢትዮጵያን እሹ አይደለም። አሁን ኢትዮጵያ ውስጥ ያለውን የፖለቲካ እብደት ለማስቀየሻ ያመጡት ህግ ነው። አሁንም ማንኛውም ማንንም እርግጠኛ ነኝ ማንንም ወክሎ ማንም ባይመጣ አንዳንድ ሰዎች ኢሞሽናል ለማድረግ ሲሪየስ ፖለቲካ እየተወራ እየሳቁ ወይ ምን እያሉ ሰውን ኢሞሽናል የሚያደርጉ ሰዎች አሉ። ስለዚህ እናንተ ኢሞሽናል አትሁኑ፣ እውነታችሁ ነው። ይሄ ነገር ሌላ አደጋ ውስጥ ከማስገባት 21ኛው ሴንቸሪ ላይ ያለ ነው፣ ሚዲያ ነው። ሚዲያ ላይ እንወያያለን። የኢትዮጵያውያንን ስሜት የኤርትራኖችን ስሜት እርስ በርስ መነጋገር እንችላለን፣ መገማገም እንችላለን። የእኛ ፍላጎት አይደለም። ራይት ናው የኢትዮጵያ መንግስት የሚይዘው የሚጨብጠው የሌለበት ጉዳይ ላይ እንዳለ ሁላችሁንም እናውቃለን። አማራ እኮ በገዛ ሀገሩ አዲስ አበባ መግባት አችልም፣ ከአማራ ክልል ወደ አዲስ አበባ እኮ መግባት አችልም ተብሎ የሚታሰርበት አገር ላይ ነው ያለ ነው። ጉራጌ ክልል ውስጥ በገዛ ሀገሩ ላይ ፈንጅና ጠመንጃ እያስታጠቁ ጦርነት እስቲል አለ። እንደም ኦሮሚያ ክልል የተራቡ ቅድም የኦሮሞታችን ስትናገር ሰምቷቸዋል። ኦሮሚያ ውስጥ የተራቡ ሰዎች እየተገደሉ ያሉ አለ። በየቦታው ጦርነት፣ አዲስ አበባ ውስጥ በማንነቱ መታወቂያ እየታየ የሚገደልበት አገር ሆኗል። እኛ ኢትዮጵያኖች በየቦታው ሰበር ዜና ፋይቭ ይርስ በቀን እያንዳንዱ ሚዲያ ሰበር ዜና፣ እኛ ሰልችቶን ሰላም የምንሰማበት አገር ነው። ጥቁር ለብሻ አይታችሁኛል። በእሑድ ምድር ማንም ሞቶ አይደለም። የትግራይ እናት የምታለቅሰውን ባይቼ ከቤተ ክርስቲያን ቀርቼ ዛሬ ጠዋት ሚዲያ ላይ ሳለቅስ አይታችሁኛል። የትግራይ እናት ያነባችሁ እንባ የሙሉ ኢትዮጵያዊ እናት ያነባችሁ እንባ ነው። ጦርነት ያመጣው ውጤት ነው። እኛ ለቅሶ የኢትዮጵያ እናቶች ለቅሶ ሰልችቶናል፣ እንባ ሰልችቶናል። የማንም የአማራም የትግራይም የኤርትራም የጉራጌም የእያንዳንዱ የኦሮሞም እናት ስታለቅስ ማየት አንችልም፣ አንፈልግም። ጥላቻ ነው። የኦሮሞ ፖለቲከኞች የሚያወሩትን አትስሟቸው። ትናንትና አክሱም አከሱማ ሲሉ ነበር። አሁንም ወጥተው እርግጠኛ ሆኜ የምነግራችሁ አንዱ ፖለቲከኛ ወጥቶ ሀሰብ የሆነ ትርጉም በኦሮምኛ አምጥተው ድሮ የኦሮሞ ትርጉም አለው ብለው ሊመጡሉ ይችላሉ። ይሄ የእናንተ ሬቻ ማክበር ምንም ችግር የለም፣ ስም ይሰጣሉ፣ ችግር የለባቸውም። ስለዚህ እኛ የምንፈልገው እንደ አዲስ አበባ ልጅ አዲስ አበባ የተወለዱ ኤርትራውያኖች አሉ። አዲስ አበባ ዝርያዎቻችን ናቸው። እንደ አዲስ አበባ ልጅ ያገባቸዋል ስለ አዲስ አበባ ጉዳይ። አዲስ አበባ የተወለዱ ኤርትራውያኖች እኔ አብረውኝ ያደጉ እስቲል ነው ለንደን መተን ክርስትና ያነሷት የኤርትራ ልጅ ኤርትራ የተወለደች እንደ እህት አብራኛለች። እዚሁ ለንደን ላይ ስትመጣ እናቷ ልጅ ቤት ሳትገባ እኔ ነኝ የተቀበልኳት የኤርትራ እህቴ፣ አብሬያት የበላው የጠጣው። አዲስ አበባ የተወለዱ ኤርትራኖች እንደ አዲስ አበባ መሬት ያገባቸዋል። የአዲስ አበባ ትውልዳቸው ትብታቸው የተቀበረ። ስለዚህ እኛ ማንም ኢትዮጵያዊ ከኤርትራ ጋር አይደለም ጦርነት፣ ቅድም እንደነገርኳችሁ ውሃ መርጨት የሚፈልግ አንድም ኢትዮጵያዊ የለም። እኛ ደም ለቅሶ ሰልችቶናል። የማይተካ ህይወት በማይረባ ነገር ባድማ ላይ የሞቱት ወንድሞችን እኮ ዛሬ እናቶቻቸዋል።
ባድማ ላይ ያጣናቸው የአዲስ አበባ ልጆች በማያገባቸው ታፍሰው የተገበሩት ባድማ ላይ እህቶቻችን የነሱ ለቅሶ እናቶቻቸው አልቅሰው ሳይጨርሱ የትግራይ ለቅሶ ተረድቶ አልቅሰን ሳንጨርስ ሌላ አጀንዳ። እግዚአብሔር ምስክሬ ነው የምላችሁ ኢትዮጵያኖች፣ እኛ መሮናል። ኢትዮጵያ ውስጥ እኛ እኮ ጠግበን ብናወራ ጥሩ። እኛ እኮ እራብ መጀመሪያ የሀገሩንስ በቀን አንዴ እንኳን ያብላ በቀን አንዴ የሚበላ ኢትዮጵያኖች በጠፋንበት ዘመን ከኤርትራ ጋር እኮ ጦርነትም እኮ ሲደላ ነው፣ ጦርነትም እኮ ሲመች ነው። መች ከአማራ ጋር ያለው ችግር አለቀና ጦርነቱ መች ተዘጋና ወደ ሌላ ጦርነት እንዳለው ፖለቲከኞች እንደሚያወሩት ለድርድርም ከሆነ ለሰላምም ከሆነ ከኢሳያስ ጋር ተነጋግረው እኮ መንገድ መሰራት ተጀምሯል አይደል? ከኢሳያስ ጋር ፊትና ጀርባ መሆኑ እኛም እናውቃለን፣ ማንም ሚዲያ ላይ ያውቃል። በዚህ ሰዓት ነገር ፍለጋ ነው የሚያመጡት እንጂ ከኢሳያስ ጋር ሲወጣ ሲገባ እኮ አላየነውም። ሎንግ ታይም ኢሳያስ በየጊዜው ይመላለስ ነበር፣ አናየውም። ሳምቲንግ ሮንግ እንዳለ ማንም ኢትዮጵያን ስቱፒድ አይደለንም፣ እናውቃለን። ስለዚህ ይሄ ፐርፐስ ሊያመጡት ነው። አሁንም ፖለቲከኞች ወጥተው ከየትኛውም ሊሆን ይችላል፣ ዛሬ ብልጽግና ላይ ኦሮሞ ብቻ አይደለም ሁሉም ብሔሮች አሉ፣ ወጥተው የፈለገ ቢደነፉ ኤክስፔክት አድርጉ፣ ግን ኢትዮጵያን እንደማይወክሉ ብልጽግናን እንጂ ኢትዮጵያን እንደማይወክሉ ማንቸው ይሄን እንድታውቁ። ማንን ማንንም አይወክልም። ቅድም የኦሮሞታችን መታ ተናግራለች፣ እኛ አንደግፍም ብላለች። አያና ራሱን እንጂ ኦሮሞን ሊወክል አይችልም። የኦሮሞ ፖለቲከኞች ዘንድሮ የሆነ መርዝ ጠጥተዋል፣ መርዙን የተከሩ ይመስሉኛል። እዚህ ወጥተው የሚለፈልፉትን እንዳሰሟቸው አይወክሉም የኦሮሞን። ይህን ነው የምናገረው። ቴንኪው፣ አመሰግናለሁ። አንደርስታንድ አርጉ፣ እንዳትናደዱ። ክበሩልኝ። በተለይ ሚኪያ ፖይንት ሊያስጥሉ በጣም ይሞክራሉ። ኢሞሽናል እንድትሆን የሆነች ነገር ይለዋል እና እሷ ላይ ጥንቃቄ አድርጋ አደራ። ለምን እንደዚህ አይነት ስራ ይሰራሉ? ብዙ ጊዜ ጎበዞች ናቸው። የሆነ በቁስላችሁ በተለይ አይ አንደርስታንድ ቀይ ባህር ስንት ደም የተከፈለበት ነው። አይ ኖው ዳት። ስለዚህ በዛ ጉዳይ ሲመጣ በጣም ሴንሲቲቭ ኢሹ ስለሆነ ፖይንት አስጥለው ለመውጣት እየሳቁ እየገረፈቱ የሚያደርጓል ነገር ስላለች ምንም እንዳይመስል ቀስ ብለ ማስረዳት። ስለዚህ ያንን ነገር እንድታውቁ ነው። ወደ ቼኩቬራ ብራደር እንሄድና እስቲ የሀሳብን ንገረን፣ ከዛ ኤድመንድ ትቀጥላለህ። ቴንኪው ዮኒ። አሁን መጀመሪያ አንተን መመስገን እፈልጋለሁ፣ ምክንያቱም ከሁለቱም ህዝብ ላይ ቤት ላይ አስገብተህ ውይይት ከፍተህ እነሱ እንዲግባቡ ከዛ ከፖለቲከኛው ካመጣው አጀንዳ በጀርባ ያለውን የህዝቡን ፍቅር መፈለግ ይህ በጣም የአንተ ጥሩነት ነው። ይህን መመስገን እወዳለሁ። ቀጥዬ የምለው ምንድን ነው፣ ለአማራ ህዝብ የሚያስተላልፈው መልእክት አለኝ። እሱ ምንድን ነው፣ የእኛን ባንዲራ አድርገው እኛን ተመስለው እናንተን የሚሰድቡት ይመጣሉ። አሁን ድሮም ነበሩ፣ አሁንም በብዛት ይመጣሉ። እዚህ ጋር ማስተዋል ያለባቸው የአማራ ልጆች ጎበዝ ጎበዝ፣ በዚች ሰዓት እናንተን የሚሰድቡት ድሮም ባለፈው ሁለት ዓመት አንድ ዓመትም አይተናል፣ አሁንም በብዛት ይመጣሉ። እባካችሁ እቺ ቦታ ላይ ንቁ። እኛ አይወክሉም እነሱ። አሁን እናንተ የሚሰድቡትን እኛና እናንተ መሀል ያለውን ፍቅር ለመቁረጥ የተነሱ ናቸው። እዚህ ጋር ንቁ ማለት እፈልጋለሁ። ከዛ የሁሉም ሰላም ፈላጊ የኢትዮጵያ ህዝብ ሁሉም ሰው በዚች ሰዓት ማለት ያለበት ምንድን ነው? እኛ ከኤርትራ ጋር ገና ያለፈውን ጦርነት ሳይጠፋ ደሙ ገና ሳይደርቅ ጦርነት ላይ የሚያስገቡ አጀንዳ አንፈልግም ብሎ መቃወም አለበት ብዬ አምናለሁ። ይህን ለማለት የምፈልገው አመሰግናለሁ። የኔ መልካም ልደት። ቴንክ ዩ ሶ ማች።